ስሜ ቡዛዮ በአምላክ ይባላል። የመጣሁት ከዚሁ ከቢሾፍቱ ነው። እኔ እግዚአብሔር ያደረገልኝ ነገር በዚህ በኩል ጸጉሬ አንድችም ነገር የለም ነበር ማለት ነው። በዛ ላይ በጣም ያሳክከኛል፣ እንደገና ይቆስላል። በጣም ሽታው ራሱ በጣም ነበር የሚያስጠላው። ልጆች ትምህርት ቤት አጠገቢ አይቀመጡም ነበር። እንዲሁም ሰዎች መንገድ ላይ ሲያዩኝ አንድ ምን ለመርዳት አስበው አይደል በስመ አብ ወልድ መንፈስ ቅዱስ ብለው ነበር የሚያልፉት ማለት ነው። ከዛን እንደዚህ እየሆነ ብዙ ጊዜ ያለፉ ማለት ነው። ከዛን እኔ በቃ ይሄን ያን ቀን መፈጠሬ ነበር የጠላሁት ማለት ነው። ጸበልን ይዘንሽ እንሂድ ብለውኝ በኢየሱስ የሆነ ቦታ ይዘውኝ ሄዱ ማለት ነው። ጸበል ብለው ማለት ነው። ከዛ ይዘውኝ ሄዱ። እዛ አሁን ለምሳሌ ውሃ ሲነካችሁ ልክ ሲቀዘቅዝ ይባላል አይደል? ብስል ሰይጣን አለብሽ ብለው ሁለት ቄሶች በመቁጠሪያ ይዘው ቅጥቅጥ እስኪበቃኝ ድረስ ማለት ነው ይዘው ቅጥቅጥን ያደረጉኝ ማለት ነው። ቅጥቅጥ እውነት ስማ፣ ጤነኛ የነበርኩትን ጭራሽ በሽተኛ አድርገው ነው የላኩኝ። ሰውነቴ እንዳለ እንደዚህ እንትን ብሎ በቃ ቅጥቅጥ የመጨረሻ በቃ በቃ ከዛን 3 ቀን ሙሉ መጠመቅ አለብሽ፣ እንደዚህ ካልሆነ አይወጣም። እኔ እውነት በቃ እስኪ ከብደኝ ድረስ ማለት ነው ሰውነቴ በሙሉ መንቀሳቀስ እስኪ ያቅተኝ ድረስ ቅጥቅጥ ነው ያደረጉኝ። ከዛን ወደ ቤት ተመለስኩኝ ማለት ነው። የዛን ቀን አልፈልግም ብዬ 3 ቀን ሙሉ አልፈልግም አልኩና ተመለስኩኝ። ከዛ አክስቴ ደግሞ በጣም በቃ ጠላችኝ ማለት አልፈልግም ስል ጠላችኝ። ከዛም በኋላ አገልጋይ ነበረች እዚህ ነው የምታገለግለው እኛ ቤት መጣች፣ እንደ ድንገት ማለት ነው። ተከራያችንን ልታይ እኛ ቤት መጣችን፣ አየችኝ ይሄኛውን ማለት ነው። ስታይኝ አይዞሽ ትድኛለሽ አለችና ይሄ ቅባቱን አደረገችልኝ ማለት ነው። ከዚህ ይዛ የመጣችውን አደረገችልኝ። ከዛ ካደረገችልኝ በኋላ ከወር በኋላ ይሄው ጸጉሬ ሌላው ደግሞ እኛ ሰፈር 40 ዓመት ሙሉ ማለት ነው 40 ዓመት ሙሉ ያጨሳል፣ ይቅማል፣ በቃ ከሰዎች ጋር አይስማማም። ስራ ሲያጣ ወይ ጫት መቃም ምናምን ሲያጣ ቢላ ያነሳና ራሱን ነው እንትን የሚለው የሚተረትረው ማለት ነው። በቃ የሚያደርገው ሁሉ ግራ ገባው። ከዛም በኋላ እሷ ጋር ሄድኩና ያንን ዘይት ስጭኝ አፈልጌ ነው አልኳት። ከዛ ለምን ስትለኝ አይ ፈልጌ ነው አልኳት። ከዛ ሰውየው ጋር ሄድኩኝና ማለት ነው እሱ የሚቀምበት ውሃ ውስጥ አረኩበት። ከዛም በኋላ እዛው ያለው የሀገሩን የምኑን ጮኸና ከዛም በኋላ ሲነቃ ጫቱን አየ። እንዴ ምንድን ነው አንቺ ምንድን ነው ማነው ይህንን ቤት ያመጣው ምናምን ማለት ጀመረ ማለት ነው። እንዴ ራስህ እኮ ነው አረበስ ማንበር እዛ በኢየሱስ ምን እንደዚህ አይነት ነገር አላውቅም ምናምን አለኝ ማለት ነው ሰውየው። ዋው እህታችን እንደተናገረችው ለ40 ዓመት ጫት፣ ሲጋራ፣ መጠጥ ያለማቋረጥ በየቀኑ ይጠቀም የነበረ ሰው፣ እጅግ አዲክትድ የነበረ ሰው፣ ካልሞትኩ አልተውም የሚል የነበረ ሰው ከዚህ ቤት የእግዚአብሔር ሰው ቃል ያወጣበትን ዘይት ያውም ልጅቷ በአካል ሁሉ እዚህ አልመጣችም። እዚህ ስፍራ በአካል መጣ አይደለም። መጀመሪያም እንደሰማችሁት ይህ የግራ የጭንቅላቷ ክፍል ከፍተኛ ቁስለት የሚያዥ ነገር ያለው ጸጉር ማብቀል የማይችል ብዙ ሐኪም ቤትም ታይታለች። ግን እዚህ ታገለግል የነበረች እህት የተጸለየበት ዘይት አለ፣ የእግዚአብሔር ሰው ነቢይ ደረሰ ቃል ያወጣበት ዘይት አለ ብላ አምጥታ ረጨችላት። በወሩ ይሄው እንደምታዩት ለየት ያለ ጸጉር ነው ሁሉ። ሃሌሉያ። በተጨማሪ እንደምታዩት በጣም ትንሽ ልጅ ናት፣ ግን እግዚአብሔር በዚህ ስፍራ እንደሚሰራ በዛም ቃል በወጣበት ዘይት ታምራት እንደሚሆን ስላወቀች ይህ ለአርባ ዓመት የአንድ ሰው ሙሉ እድሜ ነው። እንግዲህ አንድ ሰው ሙሉ ሰው የሚሆንበት እድሜ የቃመ ያጨሰ የጠጣ ሰው የሚቅምበት ውሃ ላይ ባደረከችበት ሰዓት ሰውየው እልም ብሎ ጫቱም ሱሱም ሁሉ ተነቅሎ እንደውም ማክሰኞ እዚህ ቤተ ክርስቲያን እየመጣ ይካፈላል። ሃሌሉያ። አሁን መጥቷል እዚህ? አልመጣም። ዛሬ ማክሰኞ ነው የሚመጣው። ማክሰኞ ነው የሚመጣው። ምስክርነቱን እንሰማለን። አንቺ በጌታ ነበርሽ? አልነበርኩም፣ ኦርቶዶክስ ነበርን። ከዛ ለዚህ ብለው ነው እዛ ያልሽው ቦታ ይዘውሽ ሄዱት? አዎ፣ እዛ ይዘውኝ ሄደው ሰይጣን ነው ብለው ነው። እኔ ውሃው ሲቀዘቅዘኝ አል ከዛ ሰይጣን ነው ብለው ለሁለት ይዘው። ለስንት ቀን ነው እንደዚህ ሆንሽው? 3 ቀን ነበር እነሱ ያሉት። ከዛን መጨረሻ ላይ አንዱ ቄስ ማለት ነው ዝም አልኩኝ። እኔ ዋጥ አረኩት እያመመኝ ዝም አልኩኝ። ከዛም በኋላ አንዱ ቄስ በጣም ተናድደም ባይን መጣ። አንተ ጴንጤ ነህ አይደል አለ። ከዛ ማለት ነው አሃ መጥቶሽ አልጮ ስትይ ጊዜ አንተ ጴንጤ ነህ አለ። አዎ
ከዛ ምን አለ ምን አልሽ አንቺ? እኔ ዝም ምን ያልኩት? ከዛን ጭራሽ እናቴ ደሞ ሁለት ቀን ሙሉ ጨርሽና ትድኛለሽ ከዛን ያልፈልግም ብዬ ወደ ቤቴ መጣሁ። የመጀመሪያ ቀን ነው እንደዚህ ሆንሽ? አዎ። እና የመጀመሪያ ቀን እንደዛ ሆኖ ጸጉርሽ ተለወጠ? ምንም ነገር ጭራሽ እንደውም ሰውነቴን አባብጦ የመጣው ወደ ቤቴ። ለምን ያባበጠው? በዛ የመቱኝ ነገር በጣም ነው የሚያመው እኮ። በምን የመቱሽ? በወፋፍራም ነው መቁጠሪያው ላይ ላይ መስቀል አለው ለሁለት ነው የመቱኝ። እንደዚህ ታጥፎ ታጥፎ ማለት ነው እንደዚህ ተሰርቶ ተሰርቶ በዛ ነው። ስንት አመትሽ ነው አንቺ? አሁን 15 እና 15 አመት ልጅ በዛ ተደበደበች። ይገርም ነው። ሌላው ደግሞ አሁን አዳኝ ማን እንደሆነ አወቅሽ? አዎ። እዚህ በመቁጠሪያ ነው በምንድን ነው የተፈወሽው? አረ በዘይት ነው። በተጸለየበት ዘይት። ለዛውም እዚህ አልመጣሽው? ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። የሚያድነው የእግዚአብሔር ልጅ የክርስቶስ ኢየሱስ ኃይል እንጂ መቁጠሪያውም አይደለም ምንም አይደለም። አሜን። እግዚአብሔር አምላክ ግን አንቺን ፈውሶሻል። ክርስቶስ ኢየሱስ አድኖሻል። እስቲ ለእግዚአብሔር እልልታና ጭብጨባ አምጡ። አሁን ጌታን ተቀበለሻል? ኦ አጨብጭቡ ለጌታ ለኢየሱስ ክርስቶስ ክብር። አጨብጭቡላት ከዚህ በላይ። እንኳን ደስ አለሽ። ጌታን ታገለግያለሽ። እግዚአብሔር አምላክ አድኖሻል። የዘላለም ሕይወት አግኝተሻል። ደግሞ የሥጋ ፈውስ አግኝተሻል። የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን። በእግዚአብሔር ቤት ለዘላለም ጸንተሽ ትኖሪያለሽ። አሜን። ሃሌሉያ። አሜን። ለእግዚአብሔር ክብር ስጡ እስቲ። ሌላው ደግሞ አሁንም ማለት ነው ፊቴን ብዙ ጊዜ በቁስል ነው የሚያመኝ። አሁንም እንደገና ፊቴን ዝም ብሎ አሳከከኝ ማለት ነው። ከዛ ፊቴን በጣም ያሳከከኝ። ከዛን ቅባቱ አልቆ ነበረ ከኛ ቤት ማለት ነው። ከዛ በጣም ያሳከከኝ ነበረ ፊቴን። እኔ ዝም ብዬ ኖርማል መስሎኝ ነበር ማለት ነው። ከዛን አክስቴ አንቺ ልጅ ይህንን ነገር ታይው ምናምን ትለኛለች። ኧረ ዝም ብሎ እኮ ነው ምናምን ብዬ አካለሁ። ከዛ ጥፍሮቼ በጣም ትልልቅ ነበሩ። አሁን ነው የተቆረጥኩት ማለት ነው። ከዛን በጣም በጥፍሮቼ በጣም እንዲህ ያረኩኝ ማንሳት ጀመርኩ። ሌሊት ሌሊት አልተኛም። በቃ ይህንም ነው ሳክሙ ነው። ከዛ ቀስ እያለ ወደ ፊቴ መምጣት ጀመረ ማለት ነው የሽፍተው። ከዛ በጣም አካለሁ። አሁንም እንደገና በጣም ነው ማከው። በቃ ከመጠን በላይ እያከኩት ስመጣ በጣም ፊቴ ቆሰሰለ ማለት ነው፣ ለማየት እስከሚያስጠላ ድረስ ማለት ነው። በቃ አሁንም ትምህርት ቤት ልጆች አጠገቤ አይቀመጡ፣ አስተማሪዎች ራሱ እጄን ሳወጣ እድል አይሰጡኝም ነበረ እንድመልስ ማለት ነው። አይዞሽ፣ አጨብጭቡላት። ከዛ በጣም ቆሳስሎ ከዛም በኋላ አክስቴ ታዩናም ብትለኝም እኔ እዚህ ጴንጤ መምጣቴን አትወድም። እዚህ ወደዚህ ራሱ ሰዎች እዚህ ሂዱ ደረሰ ቸርች ሂዱ ስላቸው ለምን እንደዚህ ትይያለሽ ብላ እንጣላለን ትመታኛለች ማለት ነው። ከዛን በቃ እኔ ምንም እንዳረጋ ከዛ ሰው ይሄው የእጅሽን ያገኘሽው እዛ ስትሄጂ ይሄው እስቲ አሁን ያድንሻ ምናምን ማለት ጀመረች ማለት ነው። በቃ እኔ ከኔ ጋር መጣላት ጀመረች። ከዛ እሺ ያድነኛል አልኳት። ከዛን ልጅቷን ያቺ ጊዜ የምታገለግሉን ልጅ አሁንም ቅባት ስጭኝ ፊቴ እንደዚህ ሆነ ብዬ ሳሳየት ደነገጠችና አይዞሽ ትድኛለሽ ብላ አሁንም ቅባቱን የሰጠችኝ። እዚህ እንኳን አልመጣውም። ከዛ ቅባቱን ሰጠችኝ። ይሄ እውነት እግዚአብሔር ምስክሬ ነው። ከውስጤ የወጣው ማለት ነው እንደዚህ ትል ትል መስታጠቢያ ሙሉ ትል ነው ከቁስሎች ውስጥ የወጣው ማለት ነው። ከዛ ሙልጭ ብሎ በንጋታው ንጹህ ፊት ሆነ። አዎ ለእግዚአብሔር ክብር ስጡ። ሊገርም ነው ሊገርም ነው ሊገርም ነው። ግን ፎቶ ምናምን ለማንሳት አልቻልሽም? አልመጣልሽም? አልመጣልኝ። ምን በሰዓቱ በጣም ተጨንቄ ነበር። ትሎቹ ህይወት አላቸው? አዎ ህይወት አላቸው፣ ይንቀሳቀሳሉ። እና ከላይሽ ላይ እንዳለ? አዎ ከላይ ላይ እንዳለ ማለት ነው። ዘይቱ ሲደረግ መጀመሪያ በጣም አቃጠለኝና ከዛም በኋላ እንዲህ ፍልቅቅ ፍልቅቅ እያለ መውጣት ጀመረ መስታጠቢያ ውስጥ። ከዛ እናቴ ራሱ ስማም በጣም ደነገጠች ማለት ነው። ያቺ አክስትሽ ታዲያ ምን አለች? ከዛ ስታየው እሷ ራሱ ደነገጠችና ከዛ ሆ ኧረ ጉድ እኮ ነው ይሄ ነገር እውነትም ያድናል አለች እና እሷ አመነች ማለት ነው። ኢየሱስ ክርስቶስ ጌታ ነው። አሜን አሜን። ገና ብዙዎች ወደ ኢየሱስ ክርስቶስ ይፈልሳሉ። አዳኙን ኢየሱስ በዚህ ያገኙታል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እልልታ ያለው ሰው ጭብጨባ ያለው ሰው አስደናቂ ምስክርነት ነው።
በዚያ አጋጣሚ ለመላው ይሄንን ፕሮግራም ለምታዩ ሰዎች መመክረው እንደዚህ አይነት የተለየ ነገር ስታዩ ምስክር እንዲሆን ፎቶ ወይም ደግሞ በሞባይልቻችሁ ቪዲዮ ማንሳት እንዳትረሱ እመክራለሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። ነገር ግን ለዚች ለ15 አመት ልጅ እግዚአብሔር ድንቅና ተአምራት አርጎላታል። በቤቱ ተክተክላለች። ከዚህ በኋላ የጨለማ እጅ በለበላ አይሰራም። እግዚአብሔር ልጅ ኢየሱስ ይባረክ። እስቲ አጨብጭቡ ለጌታ። የሚደንቅ ነው። ጆቻችሁን ዘርጉ። የት ነው ሰፈርሽ አንቺ? እኔ ወደዚህ ወደ ቦሩ አካባቢ ነው። ወደ ቦሩ። ስለዚህ አሁን በቤተክርስቲያን ተመጫለሽ? እመጣለሁ። እንደውም እዚህ ሰዎች ማለት ነው የሚገርመው ነገር እዚህ እንዳልመጣ ይከለክሉኛል። ማይሆን ነገር አይምራቸው ውስጥ ማይሆን ነገር እየፈጠሩ እኔ እዚህ እንዳልመጣ ለእናቴ ይነግሯታል። እናቴ ደግሞ እኔን እዚህ ትከል አሁን ዛሬ ራሱ ማለት ነው እንዴት እኔ እንዴት እንዳሳመንኳት እኔ ነኝ የማውቀው ማለት ነው። አትሄጂም ተብለሽ? አዎ አትሄጂም። ማይሆን ነገር በአይምሯ ውስጥ ማለት ሃይማኖትሽን ቀይሪ በሚል ብዙ ሰው ተቀምጦኛ ቤት አልቀይርም አልኩኝ። ለምን ከፈለጋችሁ በዚህ ቀርቶ በኋላም ረዱኝ አልቀይርም አልኳችሁ። በቃ ጌታ ዘ ያድናል ብለሽ በቃ ሞት ቢመጣም አልቀይርም ከፈለጋችሁ። ተነሱ ቆማችሁ አጨብጭቡላት። እቺ የእምነት ጀግና ነች። ኢየሱስ የተባረከ ይሁን። እጆቻችሁን አንሱና ከክርስቶስ ፍቅር በሉ። ማን ይለየኛል? ማን ይለየኛል በሉ። ማን ይለየኛል? ከክርስቶስ ፍቅር በሉ። ሊለየኝ የሚችል ምንም ኃይል የለም። አሜን። ለኢየሱስ ክርስቶስ ክብርና እልልታ ስጡ። የሚያስደንቅ እምነት ነው ያየሁት። እግዚአብሔር ይባርክሽ እህቴ። በኢየሱስ ክርስቶስ ስም በእግዚአብሔር ቤት ለዘላለም ጸንተሽ ኖሪ። ወንጌል ትማሪያለሽ፣ ትጠመቂያለሽ። እነኚህ ሁሉ ባንቺ የአፍ ቃል ይወረሳሉ። አሜን አሜን። እያጨበጨባችሁ ሸኙዋት። ተባረኪ። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።